የምታደምጡ ታዲያስ አዲስ ነው በእያላችሁበት ጥሩ ጊዜ ነው ምንመኘው በዚህ ሳምንት በአለም መድረክ ኢትዮጵያን አክሩታዋል አንተ በለኝ ስለሚለኝ እንጂ ዶክተር ኢንጂነር ስለሺ በቀለ ከአንቱታም በላይ ነው የራሳችን ኩራት የደስታ ምንጭ ሆኗል ለምስጋና ብቻ ነው ወደ አሜሪካን የደወልኩት ደውዬ ትንሽ ነገር ላውራው ብያለሁ እንደምን አመሸ ዶክተር ደህና አስጥልኝ ሼፍ እንደና ሰላም ነው ሁሉ ነገር አማን ነው ሁሉ ሰላም ይመስገን ኮርተን ባህል ዶክተር በጣም ያው አንተም ሳታዩ የቀራህ አይመስለኝም ብዙዎች በቃ የቁርጥ ቀን ልጅ በትክክለኛ ቦታ ላይ የተቀመጠ በጣም እንግዲህ ያለው አስተያየት ለነገር ከመችለው በላይ ነው ምናልባት ተከታተለው ይሆን አዎ የተወሰኑትን ለማየት ሞክር ያለው የህዝቡ ድጋፍ በጣም ያስደስታል ከፍተኛ አቅም ነው የሚሆነው እንዲህ ህዝብ አንድ ላይ ለጋራ አገራችን በአንድነት ቆመን ስንታገል ውጤታማ እንሆናለን ስለዚህ ተከታትየዋለሁ ጥሩ ነው በጣም ብዙዎች እንግዲህ ፕሮፋይል ፒክቸራቸው ላይ ሁሉ ያንተን ፎቶ እያደረጉ ነው ዶክተር ከዚህ ስትሄዱ እንዲህ አይነት ነገር ያጋጥመናል እንዲህ አይነት ስሜት በህዝቡ ላይ የሚፈጠር ነገር ይከሰታል የሚል ግምት ነበር ዶክተር የመጣንበት ቦታ ቀላል ቦታ አይደለም የሴኩሪቲ ካውንስል ማለት ነገር በዚህ ቦታ ሲያዝ ከባድ እንደሆነ እናቃለን አጥሩ ዝግጅት ይፈልጋል ከዝግጅቱ በኋላ እዛ ላይ ያለውን መከታተል ከሱም ቀድሞ ብዙ ስራዎች የሚሰሩ አሉ እያንዳንዱ ሴኩሪቲ ካውንስል አባል ጋር እና ውጤቱም እንዳየው ያው ጥሩ ነው ደህና ነው እንግዲህ ያው ወደ አፍሪካ እንዲመለስ ነው የተደረገው ነገር ግን የሚቀሩ ስራዎች አሉ የተወሰኑ አንድ ሁለት ቀን የሚፈጁ እሱን እንጨርሳለን ማለት ነው እና የህዝቡ ድጋፍ በጣም አቅም ይሸጣል ለሁሉም እዚህ ሆነ የሰራ ነው ሁሉ ልናመሰግን እንወዳለን በተለይ ከአረብ ሀገር የሚመጡ ዜጎቻችን የገለጽክበት መንገድ የብዙዎች ልብ የነካ ነበር ጉዳዩን በቅርበት ትከታተለው ነበር ዶክተር ኢንጂነር አዎ ባለፈው ጥቂት ሳምንታት እኮ ብዙ በሺዎች የሚቆጠሩ ዜጎቻችን ተመልሰዋል ያው ቀድሞ አይሄዱም ነበር ሀገራችን በቂ ኢነርጂ ኖሯት የተለያዩ ኢኮኖሚ መስኮች የዳበሩ ቢሆኑ እና ስራ መፍጠር ልንችል ወጣቶቻችን የሚሸገዱበት ምክንያት የለም። ይሄ ደግሞ ከዛ ጋር አግባቡ የሚያያዝ ነው። እንደዚህ አይነት ኢንፍራስትራክቸር እና ሀብት በማጣት ሌሎችን የተፈጥሮ ሀብቶች ማልማት ስላልቻለን ነው። ኢንዱስትሪ ማስፋፋት ስላልቻለን ነው። ስራ መፍጠር ያልተቻለን እና ያንን ማመላከት ያስፈልጋል። በእንደዚህ አይነት መድረክ ላይ ብዙውን ጊዜ ኮት የሚያደርጉት ኢትዮጵያ ኤሌክትሪክ ሲቲ ታመነች የመሳሰሉት ነገር ስለሚሉ ወይም ደግሞ ምንም ብዙ ፋይዳ የሌለው ጉዳይ አድርገው ስለሚያቀርቡ ቀላል ዝም ብሎ ኤሌክትሪክ ኃይል መስጠት ብቻ አድርገው ስለሚያመላክቱ ለእኛ ደግሞ ትልቅ ሚኒንግ ያለው ነገር ነው። ኢኮኖሚያችንን መገንባት የሚያስችለው የሁሉም ሴክተር በቂ ኢነርጂ ማቅረብ ያስፈልጋል። ስለዚህ ሁሉም ሴክተሮች ሰክሰስፉል እንዲሆኑ ሀገራችን እንደነሱ እንድትዘምን ያለንን የእኛን የተፈጥሮ ሀብት መጠቀም አለብን እና የወጣቶቻችንን ስደት ሊያስቆም የሚችለው የሀገር ኢኮኖሚ ሲገነባ ነው እና የወጣቶቻችንን አቅም መጠቀም የሚያስችለው እንደዚህ መሰረታዊ ነገር በሀገር ላይ ሲገነባ ስለሆነ ያንን የሚመለከት ስለሆነ ነው። የግብፁ የውሃ ሚኒስትር በጣም ተበሳጭቷል ከጋዜጠኞች ጋር ቃለ መጠየቅ ሲደረግላቸው የነበረው ሙድ በቃ የኢትዮጵያ ድል እንደሆነ ያስታውቅ ነበርና ከዛ በኋላ የመገናኘቱ ነገር ካለ ምክንያቱም ሁለተኛው ሙሌት ችግር አልተገናኛችሁ? አሁንም እንዲሁ አስቸጋሪ የሆኑ ጸባዮች አሏቸው። ልክ ውሃው የነሱ አስመስለው ስለሚ የመግለጽ እና የዚህ አይነት አባዜ ስላለ ነው እና ለማንኛውም እንግዲህ ቀስ በቀስ እያለን ይህን ነገር በደንብ እንዲገባቸው እና እንዲስተካከሉ የምናደርግበት መንገድ ነው ማለት ነው። ክርክሩም አንዳንድ ጊዜ አስፈላጊ ነው። እዚህ ላይ ብለን ቢመጣ በእነሱ
ተጠይቆ ወደዚህ ቢገፋም ዓለም ደግሞ አግባቡ እንዲረዳው ማድረግ ያስቻል ይመስለኛል። ስለዚህ ኦፖርቹኒቲ ያርገን ያስብናል። ለመላ ኢትዮጵያውያን የህዳሴ ግድብ ሙሌት ተጠናቆ ኤሌክትሪክ ማመንጨት ማለት ምን ማለት ነው? ምናልባት ብዙዎች ምን ያህል ህይወት እንደሚቀይር ምን አይነት ለውጥ እንደማያመጣ በደንብ የገባቸው አይመስልምና እንደው ባጭሩ ሲቀመጥ ከህዳሴ በኋላ የኢትዮጵያን ህይወት ምን ሊሆን ይችላል ዶክተር? አዎ በአጠቃላይ ይሄ ማለት የሺ ዘመናትን ታሪክ የሚያስተካክል ነው። እዚህ አባዜ እንግዲህ ጭቅጭቁ ዛሬ ሳይሆን የተጀመረው በጣም ረጅም ዘመን የተቆጠረበት ነው። ብዙ መቶ ዓመታት አልፏል እንደዚሁ። ስለዚህ በታሪክ በኩል ስታየው በዛ ልክ ማየት ይቻላል። በልማት ዙሪያ ደግሞ ሲታይ በመጀመሪያ እንዲሁም ከሰላም አኳያ ሲታይ የተለያየ ጊዜ በአባይ የተነሳ ወረራዎች ተደርገዋል። ኢትዮጵያ ቀና እንዳትል ለረጅም ዘመናት ደባዎች ተሰርተዋል። ምክንያቱም እንደዚህ አይነት ልማት በማዝማት ኢትዮጵያ ጠንካራ ሀገር እንዳትሆን ሙከራዎች፣ ጥረቶች ስለነበሩ ያንን የሚለውጥ ጉዳይ ነው። በሶስተኛ ደረጃ ደግሞ በጣም በስፋት እንዳልኩ ግብርናን ለማሳደግ ለምሳሌ የብዙ ሰው የኑሮ መሰረት የሆነው ዘመናዊ ቴክኖሎጂ ለመጠቀም ውሃ ፓምፕ አድርገህ መስኖ ለማልማት ኤነርጂ ያስፈልጋል። እዛ ጋር በደንብ ጥቅም ታያለ። በምግብ ራስን መቻል፣ ትምህርት ቤት ውጤት እየገጠሩ ያሉ 65 ሚሊዮን ውስጥ ያሉ ህጻናት ኤሌክትሪክ ማገኘት፣ ጥራት ያለው ትምህርት ወይም ማታ ማታ ለማጥናት እንደማንኛውም የዓለም ህዝብ እድሉ የላቸውም። ጤናም ጋር ብትሄድ እንደዚሁ ጤና የተጠበቀ ህብረተሰብ ለመፍጠር ኤሌክትሪክ ኤነርጂ ያስፈልጋል። ውሃ ለማቅረብ ኤሌክትሪክ ኤነርጂ ያስፈልጋል። ስራ ለመፍጠር ኤነርጂ ያስፈልጋል። ያለ በሁሉም ሴክተር ውስጥ ማየት ትችላለች። ቱሪዝምን ላስፋፋ ስታስብ አዲስ አበባ ብቻ ሳይሆን በየ ቱሪስት ሊሄድበት የሚችል አካባቢ የአይነት ፋሲሊቲ ሊኖር ያስፈልጋል። ከሁሉ በላይ ደግሞ ህዝቡ የተሻለ ህይወት እና ዘመናዊ ህይወት ውስጥ ራሱን ማግኘት እንዲችል ይህንን ማልማት ያስፈልጋል እና ከዚህ መልክ ማቆራኘት እንችላለን ማለት ነው። አሁንም ያላችሁት አሜሪካ ነው። ቀሪ ስራዎች አለ ሊባል ይችላል ዶክተር? አዎ ይኖራሉ ቀሪ ስራዎች። እና መቼ እንጠብቅ? መቼ ትመለሳላችሁ? ሰሞኑን በሚቀጥለው ሳምንት አጋማሽ አካባቢ እንመለሳለን። ብዙዎች በጣም ደስ ብሏቸዋል። ዶክተር እንደተለመደው ስትመጣ የቴሌቪዥን እንግዳ የትሆናለ ብዬ ተስፋ አድርጋለሁ። እዚሁ ቃል ግባልኝ እስኪ። ይቻላል። ለህዝብ ያው የሚያስተላልፍ ባሉት ቻናሎች ሁሉ ብዙ መረዳት የሚገባውን ነገር ለማስተላለፍ ሁሌም ዝግጁ ነን። እስካሁን ያልከው እንዳለ ሆኖ እንደው በስተ መጨረሻ ብዙዎች እውነቴን ነው የምልህ እንግዲህ ሳምንቱን ሙሉ የብዙዎች ጭንቀት ነበረ፣ ጉዳዩ ወደ ዩኤን ሲሄድ የአቋም ለውጥ ይኖራል፣ የተለያዩ ጫናዎች ይኖራሉ የሚል ስጋት ነበረ። ቦታው ላይ ያደረከው ንግግር የዓለም መንግስታትን ሀሳብ እያስቀየረ ነው። ጉዳዩ አሁን ወደ አፍሪካ ህብረት ተመርቷል። ይህ ደግሞ በጉጉት የሚጠበቅ ነበርና ብዙዎች ደስታቸውን ሲገልጹ ነበረ። በዚህ አጋጣሚ በድጋሚ እንደው ኮርተን ባህል ልልህ ነው። አንተ ደግሞ ለመላው ኢትዮጵያውያን ማለት የምትፈልገው ነገር ካለ ዶክተር? እዚህ እንግዲህ በርካታ ስራ ተሰርቷል። ብዙ ዲፕሎማቶች አሉ። የኛ እዚህ የተሰራው ስራ የምንጠቀምባቸውን ማስረጃዎች በአግባቡ ለማደራጀት ብዙ ልፋት ተደርጓል እና በዛ መልክ እንግዲህ በተመጠነና መድረኩን በሚመጠን መልክ ለመቅረብ ልፋት የሚጠብቅ ነው እና በአጠቃላይ የኢትዮጵያ ሕዝብ በዚህ ዙሪያ ለምሳሌ ኒውዮርክ ድረስ መጥተው ከተለያየ ቦታ ድጋፍ ሲያደርጉ የነበሩ፣ ድምፅ ሲያሰሙ የነበሩ ይሄ ሁሉ በርካታ ተጽዕኖ አለው ለሕዝቡ ከየአካባቢው በሀገር ውስጥም በውጭም ያለው ጥሩ ድጋፍ ጥሩ የሞራል ድጋፍ ሲሰጥ ሲያበረታታ የቆየ ነው። ያው የሴኪሪቲ ካውንስል የደረሰ ነገር
አንዳንድ ጊዜ ሸጋሪ ስለሚሆን በመረዳዳት ነው በእንሳይፈዱ ተገቢ ያልሆነ ውሳኔ ላይ እንዳይደረስ የተሰራ ስራ በጣም ጥሩ ነበርና የኢትዮጵያን ሕዝብ አጠቃላይ ያው የራሱ ጉዳይ ነው በርግጥ ነገሩ ደግሞ ቀርቦ በትኩረት የሚከታተሉት እርሰን ጥቂት ሰዎች ስለሆን ለተደረገልን ድጋፍ በጣም አመሰግናለሁ። ዶክተር ምናልባት የብዙዎች ጥያቄ ስለሆነ ነው ሁለተኛው ሙሌት ከተሞላ በኋላ ከዚህ በኋላ ችግር የለም ሰባት ድረስ ቢሞላም መሰረታዊው ግን ሁለተኛው ነው ይባላልና ይሄ ጭቅጭቅ በየአመቱ የሚቀጥል ነው ወይንስ እዚው ላይ የሚያበቃ ይመስልሃል? አይ ሁለተኛ ሙሌት በጣም ወሳኝ ነው ትልቁን ውሃ ምንይዝበት አመት ነው እንደ ግንባታችን በአመለጫ መጨረሻ በሚንደርስበት ልክ ተለክቶ እና ያ በጣም ወሳኝ ጊዜ ነው። ኤሌክትሪክ ከዛ ቀጥሎ የምናሆነችበት ወቅት ስለሆነ ማለት ነው። እና ለኢትዮጵያ ሕዝብ ትልቁ ውጤት ኤሌክትሪክ ማመንጨት ስንጀምር ነው። እሱ በጣም ኢምፖርታንት ነው። እና ከዛ በኋላም ጭቅጭቁ ሊቀጥል ይችላል። ነገር ግን ስምምነት እኛ የምንፈልገው ስምምነት ቋይተን ወደ ሌሎች ነገሮች ትኩረት ማድረግ ነው እና ያንን እንከታተላለን ማለት ነው። እና ሁሉ ለፊታችን ያሉት ወራት ይወስኑታል ወዴት እየሄድን እንደሆነ። አንዳንዶች ከሁለተኛ ሙሌት በኋላ ሱዳንና ግብጽ ራሳቸው ናቸው ግድቡን የሚጠብቁት ይላሉ። በዚህ ተስማማል ዶክተር? እውነታነት አለው። በተለይ አግሬሲቭ ነገሮች ውስጥ መግባት እንደማይችሉ መሞላቱም አለመሞላቱም ማንም ሰው በሉዓላዊ መሬት ላይ የሚሰራውን ስራ ጥቃት ሊያደርስ ካሰበ የሚያመጣው ኔጌቲቭ ነገር በጣም ሰፊ ስለሆነ ያን አይነት ነገር ይኖራል ብዬ አላስብም። ምክንያቱም የውሃ ልማት እኮ ነው ይሄ። ያው እነሱ ለረጅም ዘመን ሲያለሙት የነበረ ሌላም ቦታ እየለማ ያለ ቴክኖሎጂ ይዞ የሚሰራ ነገር ነው እና የሚያጣል ለመትነት የለውም መስማማት ያለብኝ በሚፈለጉት የውሃ ሙሌት የድርቅ ጊዜ አለቃቀይ የመሳሰሉት ላይ ሳይንስን መሰረት አድርገን ስምምነት ላይ እንደምንመጣ ተስፋ አደርጋለሁ። አመሰግናለሁ። እግዚአብሔር ያክብርልኝ ዶክተር ኢንጂነር ስለሺ ከኒውዮርክ ከታዲያስ አዲስ ጋር ስላደረከው ቆይታ እንደተለመደው ከልብ ነው የማመሰግነው። እግዚአብሔር ይባርካችሁ ብለናል። አሜን። እሺ አሜን። እሺ።